ምርጫ እናካሂዳለን በቃ ምንድነው ግዴታ ነው ምርጫ እናካሂዳለን የትኛውም ኃይል ምርጫውን እኛ እንትን ከማለት አያስቆመንም እንደዛ አይነት ነገር ካለ ደግሞ ኢምፐር ተጋዳ ላይ ነው ምን ነው ምናን ነገር ብለዋል እንግዲህና ግን ምን አስበው ነው እነሱ አንድ ሰው ሞተባቸው ምናምን እንኳን ሲባሉ ትንሽ ሚስኮልና ኮልሚ ባካ ይገባቸውም እንዴ ትላንትና እኮ ኮሮና ከመግባቱ በፊት የሆነ ክልል ነው የሆነ ክልል ነው ከክልል ይወጣልኝ ምናምን የተባባልን ስንት ነገር ነበር አይደል እንዴ ወንድሜ እናንተ ባሰቃቂ ሁኔታ አልገደልክም አሁን ፖሊስ ነጭ ሆኖ ጥቁር ስለገደለ ብርቅ ነው እንደሱ ነገር እንግዲህ ሰላም እንደናችሁ ወቅቱ የመረጃ ነው መረጃ ከፈለጋችሁ ደግሞ ዜና ምርቃናን ሁልጊዜ መከታተል አስፈልጋል እንግዲህ ዛሬ እንደተለመደው ሞቅ ሞቅ አድርጌ ዜና አይን ምርቅምቅ ላረጋችሁ ለእናንተ በሰዓቱ ይዤላችሁ መጥቻለሁ ለዛሬ እንግዲህ ይዤላችሁ የመጣሁት ትንሽ በደንብ ማመረቅኑ ናቸው በጣም ዛሬ ደግሞ በጣም ነው ማመረቅኑት ምንም በቃ ያለ ማመርቀን ፍላጎት ራሱ ቢኖራችሁ ለመመርቀን ዝግጁ መሆን አለባችሁ ዋው እና ምን ልላችሁ ነው የፈለግኩት ያው እንግዲህ ሁልጊዜ የምታውቁት ነገር ነው ዜና ነው ይዤላችሁ የምመጣው ከዜናው ጋር ዜና ምርቄ ከምርቄ ጋር ነበር በፊት የምሰራው አሁን ምርቄ ስለሌለ አጋጣሚ በህይወት የለምና ለዛ ነው እሺ አሁን ወደ ቀጣይ ዜና እናልፋለን የህወሓት ማዕከላዊ ኮሚቴ ምናምን ትናንትና ደግሞ ወቅታዊ መግለጫ ሰጣለና ምንድን ነው ያለው በመግለጫው ላይ መሰላችሁ ምርጫውን እናካሂዳለን በቃ ምንድነው ግዴታ ነው ምርጫ እናካሂዳለን የትኛውም ኃይል ምርጫውን እኛ እንትን ከማለት አያስቆመንም እንደዛ አይነት ነገር ካለ ደግሞ ኢምፐር ተጋዳ ላይ ነው ምን ነው ምናን ነገር ብለዋል እንግዲህና ግን ምን አስበው ነው እነሱ አንድ ሰው ሞተባቸው ምናምን እንኳን ሲባሉ ትንሽ ሚስኮልና ኮልሚ ባካ ይገባቸውም እንዴ ኮሮና እኮ ምንድና አላቸው አዎ አሁን እንግዲህ በአንድ ሰው ከጀመርኩኝ ምርጫውን ካላቆምሽ ደግሞ ቀጥላለሁ ምናምን ነገር አለ አሁን ነገ ሊኖር ዛሬ ሊኖር ምናምን ብሎ በማይታሰብበት ወቅት አሁን ምርጫ ምናምን ሲል ማን ልትመራ ነው ሰው ሲኖር አይደል እንደ ሰው ደግሞ እኔ ላይፌ ምናምን ነው እንጂ ብሎ አንተን እመርጣለሁ ምናምን ብሎ የሚወጣ ይመስላል እንዴ ለነገሩ የገጠር ልጅ መሆንህን አስነቃ እስከ ንቅሳት ማድረግ በቁምጣ ነበረ የነበርከው እና እሱ ነገርህን አስነቃ ልልህ ፈልጌ ነው እሺ ወደ ቀጣይ ዜና እናልፋለን በሚኒሶታና በሚኒያፖሊስ ከተማ የተከሰተው የጆርጂያ ሳዘን ግድያ ተከትሎ በተከሰተው ተቃውሞ ሰልፍም ብሎም ረብሻ ቃጠሎና ዘረፋ እንትን ብሏል ደርሶባቸዋል ይህንን በመመልከት የአሜሪካ ፖሊሶች በመንበርከክ ይቅርታ ለህዝቡ ጠይቀዋል ይላል እውነት ነው ይህ አሁን በጣም ማስደስት ዜና ነው እንዴት መሰላችሁ አሁንማ በፊት ልክ ጆርጅ ምናምን የሚባለው እንዳይሞተ ጥቁሮች ምናምን ምናምን ብለን በየምናምን ገጻችን ምናምን ስንፖስት ነበረ ግን ትላንትና እኮ ኮሮና ከመግባቱ በፊት የሆነ ክልል ነው የሆነ ክልል ነው ከክልል ይወጣልኝ ምናምን የተባባልን ስንት ነገር ነበር አይደል እንዴ ወንድሜ እናንተ ባሰቃቂ ሁኔታ አልገደልክም አሁን ፖሊስ ነጭ ሆኖ ጥቁር ስለገደለ ብርቅ ነው እንደሱ ነገር እንዲያውም አሁን ፖሊሶች መማር አለባችሁ በየሰፈራ ሰፈሩ በየጉራንጉሩ እየገባችሁ የከተማውን ወጣት ከምትገሉ ላችሁ ከህዝቡ ጋር ተባብራችሁ እንደዚህ ተንበርክካችሁ ይቅርታ መጠየቅ አለባችሁ በጣም የምትገርሙ ናችሁ እኮ ግን በጣም ታሳዝናላችሁ እኔ እንደዛን ነገር ከእናንተ አልጠብቅም ሱዳን ደግሞ ያው ድንበር አካባቢ የተፈጠረውን ክስተት በውይይት እንደሚፈታ የውጭ ጉዳይ ሚኒስትር አስታወቀ ይላል ሱዳን ደግሞ በጣም እንትን ብለሻል የሆነ ቁልት አርጎሻል ተቆላልተሻል በጣም ነው የምልሽ ምነው የእንትን የግብፅ አራጋቢ ነኝ አልሽ ጭራዋ ነኝ ምናምን ነገር አልሽ አይ ድንበር ላይ ምናምን ምናምን የምትፈጥሩን ነገር በጣም ብታቆሚ ነው ጥሩ ነው እንደዛ ቢሆን ጥሩ ነው ብታቆሚ ይሻልሻል ምነው እኛ እንትን አለን ባዘወይ ከፈረንሳይ ያመጣ ነው አዲስ የጦር እንትን አለን ጀት አለን ሰዎች ነን እና ብንከባበል ይሻልሻል እሺ አላርፍም ካልሽ ደግሞ በቃ አልቆልሻል በተለይ ደግሞ ባቡቹ እንዳትመጭ በቃ እሱ ነው እሱ ፖይንት ላይ በደንብ እንደዚህ መያዝ አለብሽ ነገር ባቡቹ እንዳትመጭ እኔ በእሱ የሚመጣብኝ ሰው እንደማሉ ድማን የሚወቅ እንደ አቃቃሚ ልጣ እንደ በእሱ መታችሁብኝ በሉ ስነ ስርዓት እሺ ወደ ሌላ ዜና እናልፋለን እኔ 65 ዓመት ኢትዮጵያዊ የ65 ዓመቷ ኢትዮጵያዊ ማርገዟን ሳያውቁ የወንድ ልጅ
በምትገላገሉ ላል ደግሞ የሚሰማሽና ምድረ እንትን አርጎ አሮጊት ሰባመት ምናምን እንትላለሽ ደበየ አረጋውያኑ ማዕከል ምናምን ጀምሪና ልግላግ ምናምን ጀምሪና ከዛ ደግሞ በኋላ ወንድ ልጅ ከነቀ ጀጭሉ ዱብ ዱብ ምን ማለት ነው ግን ማለት በጣም የሚገርም ነገር ነው እኮ በ65 ዓመት ወንድ ልጅ ከነቃጭሉ መውለድ ማለት አሁን ስንት ህዝብ ወንድ ልጅ ከነቃጭሉ ግልግልግል ምናምን ለባሏን ገት ላይ ቃጭሉን የምታስርለት ይመስላል በከነቃጭሉ ወለደች ምናምን ብሎ ሳሙ ማለት ግን እኚህ እናት በጣም ያስገርማሉ ያው እንኳን በሰላም ተገላገሉ የእንትናችን ምኞት ነው ወደ ቀጣይ ዝና እናልፋለን የማጎ ብሔራዊ ፓርክ 8 ዞኖች በህጋዊ መንገድ ተገደሉ በህገወጥ መንገድ ነው የተገደሉት እና ምንድነው የገደሏቸው ሰዎች ከማጎ ፓርክ ምናምን በፖሊስ ከበባ ተደርጎ ሊያዙ እንትን ሲሉ አምልጧልና ስምንቱ ዞኖች ውስጥ ደግሞ አንዷ ሴት ናት አሉ በጣም የሚገርማችሁ ነገር በጣም ሴት ናት አሉ ከሴትና ሌሎቹ ሰባቱ ደግሞ ወንዶች ናቸው አንድ ሴት በመሞቷ ብቻ ከአንድ ሺህ በታች የሚያህል ብዛት አላቸው ዞን ነው ማጎ ፓርክ ውስጥ አሉ ስለዚህ ስምንት ስለሞተ ምናምን ይምናምናል ዞን እንትናችን ይምናምናል ምናምን አላል እና ምሎ ግን እዚህ የገደሏቸው ሰዎች ዞኖቹን ወስዶ ዞን ሎተሪ ላይ ልለጥፏቸው ነው ወይስ ደግሞ እንደ ህንድ ጣዖት ምናምን ላያቸው ላይ ቁጭ ብለው እንደዚህ ነው ማስታ ምናምን ነገር እያሉ ለሄዱ ነው ምንድን ነው ሀሳባቸው እንግዲህ ዞኗ ይበላ እኔ ምን ሊያደርጓቸው እንዳሰቡ በጣም ነገረኝ ግን የሀገር ንብረት ምናምን የሚባል ነገር አለ እና ስለ እሱ ጉዳይ ምንም አያገባቸው ከሆነ ደግሞ ምን አታስተምሯቸውም እንዴ እኮ እኔ እኮ በጣም እኮ ነገር ደግሞ አንድ ሴት ሞተች ብላችሁ የሆነ እንቧከረ የምትሉት ነገር አንድ ሴት እኮ ስንት ብትወልድ ነው አንድ ምናምን ብትወልድ ነው አንድ ወለደች ብላችሁ ስምንት ወንድ ሞቶ እንዴ መከታዎቻችን እኮ ናቸው የሞቱት ወንዶቹ በጣም የሆነ ሰውን ግን ከሰው ስትለዩ በጣም ይገርማል ሰው ከሰው ባትለዩ ማን ዞን ከዞን ባትለዩ በጣም ነው ደስ የሚለኝ ለማንኛውም ለዛሬ አዘጋጀሁላችሁ ዜናዎች እነዚህን ይመስላሉ ያው የመጪው ምርጫ ሰላማዊ ምናምን እንዲሆን ተስፋ አደርጋለሁ ኢትዮጵያ ለዘላለም እስከ መጨረሻ ድረስ ትመርቅ